ሰምታችኋል? የሱዳን ቀልድ እኔ ላደራደር ሰማንታ ሰርታው የሄደችው ድግስ ሱዳን ኮሪደር ሱዳን ሽማግሌ ሰላም ጤና ይስጥልን። ይሄ ሳሞነኛ ሰምታችኋል ነው። እንደ ሳሙና ሙልጭልጭ እንደ ጎማ ተለጣጭ የሆነችው ሱዳን አሁን ደግሞ አሰቀኝ ቀልድ ከሰሞኑ ጀምራለች። የራስዋ አሮባት የሰውታ ማሰላለች እንዲሉ ሱዳን ሁለቱ ጥጋበኛ የወታደር አለቆቿን ማስማማት አቅቷት የመንግስቷ መፍረስ አደጋ ውስጥ በገባበት በዚህ ጊዜ ጥሩ ቀልድ ጀምራለች። ለነገሩ ቁጭ ብሎ የራስን ችግር ከማዳመጥ በሰው መሳቅ ሳይዝናና አይቀርም። የሱዳን ቀልድ ግን ንቀትን የቀላቀለ ከጀርባው አይዞህ ባይ ክንድንም የተማመነ ነው። ሱዳን ኢትዮጵያን ከአሸባሪው ህወሓት ጋር እኔ ላደራደር ብላ መነሳቷ ነው የክፍለ ዘመኑ ቀልድ ያሰኘን። በአባይ ጉዳይ መረጃ አቀባይነቱ የሚታወቀው ሱሌማን አብደላ ለሱዳን ልክ የሆነ ትዝብት በገጹ አስፍሮ ነበር። እንዲህ የሚል 40 ሺህ ታጣቂዎችን አሰልጥና አስታጥቃ ኢትዮጵያን ለማፈራረስ 24 ሰዓት የምትዶልት ሀገር ወታደራችን ተኛበት ተጨፍጭፎ የለቀቀውን መሬታችንን በደካማ ጎናችን 70 ኪሎ ሜትር ወደ ኢትዮጵያ ገብታ የኢትዮጵያን መሬት በወረራ የያዘች ሀገር አብሯት ሀገር የሚያፈርሰውን ቡድን የመሳሪያ ማቀበያ ኮሪደር በኔ ድንበር በኩል ይከፈትለት ብላ ከአሜሪካ ጋር ስትዶልት የምትውል ሀገር በምን ሂሳብ ነው እኔ አሸማጋይ ሆኜ ላሸማግላችሁ የምትለን? አሁን ባለንበት ደረጃ ላይ ማን ነው እንደ ሱዳን መንግስት የኢትዮጵያ ጠላት ሆኖ ኢትዮጵያን እያስወጋ ያለው? እንደነሱ የበደለን እንደነሱ መቼም ልንረሳው የማንችል ዘላለማዊ በደል የፈጸመብን የለም። ጉርብትናቸውን ተጠቅመው በኢትዮጵያ ላይ ምን ሲያደርጉ እንደሚውሉ የኢትዮጵያ መንግስት የማያውቅ ይመስላቸዋል። ለማንኛውም ኢትዮጵያ ከሱዳን ጋር የሚያሸማግላት ሀገር ትፈልጋለች እንጂ ሉዓላዊነቷን ደፍራ ግዛቷን የወረረች ሀገር አሸማጋይነት አትፈልግም። ለማሸማገል ከፈለገች መጀመሪያ በወረራ የያዘችውን የአልፋሽቃ መሬት ለቃ ትውጣ፣ ከዛ በኋላ እንደየሁኔታው ይታሰብበታል ሲል ሐሳብ ሰጥቷል። ሱዳን ምን አስባ ምን አስልታ ማነስ ሀይ ብሏት የዛሬ ዘገባችን ማጠንጠኛ ነው። አብረውን ይቆዩ። ሱዳን የውሃ ውስጥ ድንጋይ ናት። ሲነኳት ታሟልጫለች። ባለፉት ሁለት ዓመታት ኢትዮጵያንና ግድቧን በተመለከተ አስሬ የተገላበጠችበት አቋሟ ለዚህ ማስረጃ ነው። ወይ ለይቶላት ጠላት ወይ ወዳ ወዳጅ መሆን አልቻለችም። እንዲሁ ሳትፈላም ሳትቀዘቅዝም ለብ ብላ እያስቸገረችን ነው። የግብፅን ጦር ድንበራችን ድረስ አምጥታ ልምምድ እንዳላደረገች ከድንበራችን 50 ኪሎ ሜትር ዘልቃ 90 በመቶ መሬት አስመለስኩ ብላን እንዳልደነፋች በዝምታ ሲመለከቷት አሁን አይኗን በጨዋ ጥባ ላስታርቅ ስትል ወሬ ጀምራለች። ሱዳን በኢትዮጵያ መንግስትና በህወሓት መካከል ሽምግልናን ለመጀመር በዝግጅት ላይ እንደምትገኝ ሱዳን ትሪቢዩን ትላንትና ዘግቧል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከኢትዮጵያ መንግስትና ከአሸባሪው ህወሓት መሪዎች ጋር በመገናኘት ሁለቱ ወገኖች ወደ ድርድር ጠረጴዛ ለማምጣት በሰላማዊ መፍትሄ ላይ ለመወያየትና ለሲቪሎች ሰብአዊ እርዳታ በሚያገኙበት ሁኔታ ላይ ያተኮረ ሽምግልና እንደሚጀምሩ በዘገባው ለፍፏል። በትግራይና በአማራ ክልሎች የጦርነት ቀጠናዎች ሀገሪቱን በሚያዋስኑበትና ስደተኞች ወደ ሱዳን መግባታቸውን በመቀጠላቸው ሱዳን በኢትዮጵያ ውስጥ ለዘጠኝ ወራት እየተባባሰ የመጣውን ግጭት እያሳሰበኝ ነው ስትልም ተደምጣለች። የሚገርመው ማይካድራ ላይ ጭፍጨፋ አድርገው የወጡ የሳምሪ ወንጀለኞች በስደተኛ ካምፕ ወታደራዊ ምልመላና ስልጠና እንዲያገኙ ከማመቻቸት አልፋ ከሰሞኑ በአንድ ኮማንደሯ መሪነት ድንበር ላይ ያለውን የመከላከያና የአማራ ልዩ ኃይል ዝግ በር ለማስከፈትና ነብሰ ገዳይ ወንጀለኞች የሆኑ የህወሓት ምልምሎችን ወደ መቀሌ ለማሻገር ሞክራ አልተሳካላትም። መሪው ሲያዝ ታፍኖ ተወሰደ እያለች ቀድማ ያለቀሰች ሀገር ናት ሱዳን። አሁንም እሷ ናት ላደራደር ስትል ዞራ የመጣችው። ምን ነው ሱዳን ቢያንስ የሽምግልና መስፈርትን ማሟላቱ ቢቀር መለፍለፉን ምን አመጣው ስንል ሁሌም በሌላ ሀገር የምትነዳው የራሷ አቋም ኖራት የማታውቀው ሱዳን እስካሁን የግብፅን አጀንዳ ስታስፈጽም እንደነበረው አሁን ደግሞ ለአሜሪካ ፍላጎት ሎሌ መሆኗን እንደርስበታለን። የእርዳታዋ የጦር አዝማች ሳማንታ ፓወር ከሰሞኑ ሱዳን በተገኙበት ወቅት የትግራይን ግጭት ለመፍታት የሱዳንን ተነሳሽነት እንደሚደግፉ መናገራቸው እዚህ ስናመጣው ነገሩ ይገለጽልናል። ታዲያ መንግስትም በዚህ ጉዳይ መልስ ሰጥቶበታል። ሱዳን መንግስትንና ህወሓትን ለማደራደር ታዳሚነት እንደሚጎድላት ለሽምግልና የማትበቂ ቀላል ነሽ ሲል ነግሯታል። ሱዳን ለማሸማገል ከማሰብ
ከማሰቧ በፊት ጦሯን ከኢትዮጵያ ማስወጣትና መታመን እንዳለባት የጠቅላይ ሚኒስትር ጽህፈት ቤት መግለጫ አውጥቷል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ቢላኔ ሲዩም በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን በሰጡት መግለጫ ሱዳን መንግስትንና ህወሓትን የማሸማገል ሐሳብ እንዳላት ተጠይቀው ሱዳን በዚህ ወቅት ለማደራደር ወሳኝ ከሆኑት ጉዳዮች አንዱ የሆነውን ተአማኒነት እንደማታሟል አስታውቀዋል። አሁን ላይ የሱዳን ጦር በኢትዮጵያ ግዛት ውስጥ መሆኑን የጠቀሱት የፕሬስ ሴክሬታሪዋ የሱዳን ባለስልጣናት የካርቱምና የአዲስ አበባ ግንኙነት እንዲሻክር ባደረጉበት በዚህ ወቅት ሱዳን ታማኝ አደራዳሪ ልትሆን እንደማትችል ገልጸዋል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው ማምሻውን በሰጡት መግለጫ ሱዳን መንግስትና ህወሓትን ለማነጋገርና ለማሸማገል እንቅስቃሴ መጀመሯ ስለመገለጹ እንደማያውቁ ገልጸው እኛ ገና ከሱዳን ጋር ብዙ ነገር አለን፣ የምን ሽምግልና መጣችሁ ሲሉ ነገር ጣል አድርገዋል። በዛው ታዲያ ፕሬስ ሴክሬታሪዋ በተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ከመንግስት ጋር ለመደራደር ቅድመ ሁኔታዎችን ስለማቅረቡ ተጠይቀው በሰጡት ምላሽ መንግስትና ህወሓት እኩል ቁመና ላይ እንዳሉ ተደርጎ መታሰብ የለበትም ያሉ ሲሆን ቀርበዋል የተባሉት ቅድመ ሁኔታዎችም ቢሆኑ በሽብር ከተፈረጁ ቡድን መቅረብ የማይገባቸው ናቸው ሲሉ የህወሓትን እንደራደር የሱዳንንም ላደራደር አጣጥለውታል። የሱዳን አሸማጋይነት ነገሩ እንዲህ ከጠራ አይቀር ከጀርባ ሂጂ ብሎ የሸኛትን የነ ሳማንታን ቡድን እጅ እንመልከተው። ሳማንታ ፓወር ብቻ አይደለችም፣ ሱዳንን ፓወር ያቀመሰቻት። ያ መሽገር የሆነብን ሰውዬም እጁ በይሂጂ ሲል ገፋፍቷት ነው፣ ብሊንከንን ማለታችን ነው። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ከሰሞኑ ከሱዳን ጠቅላይ ሚኒስተር አብደላ ሐምዶክ ጋር በኢትዮጵያ ስላለው ወቅታዊ ሁኔታና ስለ ሱዳን የሽግግር ሂደት መወያየታቸውን ተናግሮ ነበር። እዚህ ጋር ምን እንደሚያስቀኝ ታውቃላችሁ? ቆይ በምሳሌ ላስረዳ። የታመመ ሰው ለመጠየቅ የመጣ ዘመድ የታማሚውን ቤት ትቶ ጎረቤቱን እንዴት ይዞታል ብሎ ጠይቆ ሲመለስ አይታችሁ ታውቃላችሁ? የነ ብሊንከን ስራም እንደዚሁ ነው። ኢትዮጵያን በቀጥታ ማናገር ገና ከመጡ ጀምሮ ያልፈለጉ ሰው ናቸው። ጉልበት አላቸው ለማስባል ብቻ አንዳንዴ ጠቅላይ ሚኒስትር አብይ ጋር እየደወሉ የሚቆጡት ነገር አለ። ታዲያ ችግረኛ ከሆንም ታማሚም እኛው ከሆንን ሱዳንን እንዴት እናደርጋቸው ብሎ ማማከሩ ምን ይሉታል? ሌላ አጀንዳ ስላለ ነው። ሁለቱ ባለስልጣናት እኛን ቁጭ አድርገው ብዙ አውርተዋል። በኢትዮጵያ ሰሜናዊ ክፍል የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች መዛመቱን እንዲሁም በትግራይ ክልል እያሽቆለቆለ ስለመጣው የሰብአዊ ሁኔታ በተመለከተ ያላቸውን ስጋት አንስተው ወዳጅ ጎረቤት መስለው ብላ ጠጥተዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ረቡዕ ምሽት ባወጣው መግለጫ ላይ ባለስልጣናቱ ከዚህም በተጨማሪ የኤርትራ ወታደሮች እንደገና ወደ ኢትዮጵያ ገብተዋል ሲሉም ሌላ ለአሜሪካ የሚመች ክስና ጭብጥ ላይ እያጠነጠኑ እንደሚገኙ ፍንጭ ሰጥተዋል። ይህ አልበቃቸውም። የውጭ ጉዳይ ሚኒስተሩ አንቶኒ ብሊንከን እና ጠቅላይ ሚኒስተር አብደላ ሐምዶክ ሁሉም ወገኖች በስምምነት ላይ የተመሰረተ የተኩስ አቁም ስምምነት እንዲደርሱ ለማበረታታት እንዲሁም ሁሉን አቀፍ የፖለቲካ ውይይትና የኢትዮጵያን ሉዓላዊነትና አንድነት ለማስጠበቅ እንዲሁም እርዳታ ለሚያስፈልጋቸው ሰዎች ያልተገደበ ተደራሽነት እንዲኖር ለመስራትም ተስማምተዋል ይለናል ዘገባው። እኮ እንዴት አረ ወዴት ያስብላል። አላማና ሐሳቡ ሲጠቃለል አሜሪካ ለህወሓት በር ለመክፈት ሱዳንን በመምረጧ ያንን ለማሳካት ሱዳንን ከእርዳታና ሴራ ብርነት ባለፈ አደራዳሪ የሚል ከፍ ያለ ቦታ ሰጥታ አላማዋን እንድትሸከም ማድረግ ነው። ኢትዮጵያ እዚህ ቁጭ ብላ አሜሪካና ሱዳን በየት በኩል እንደሚስማሙ ግን ይገርማል። ከሰሞኑ የሳማንታ ያልተሳካ ውቅድ ዳርዳርታው ተደራደሩ የሚል ነበር። ሆን ብለው ደግሞ ሱዳንን ወራሪነቷን ሳይናገሩ ሰንብተው በትግራይ ባለው ጉዳይ ያለሽ የሰላም ተነሳሽነትን እናደንቃለን እያሉ ይቀልዳሉ። ድንቄም ቀልድ፣ እኛ የሚያስቀን ሌላ መች አጣን። ለማንኛውም አሜሪካኖቹ የሱዳንን ሽምግልናና የሱዳንን በር ህወሓት ሁመራን ከሚናፍቃት በላይ ሲጎመጃት እየታየ ነው። ታዲያ ሁመራ ኮሪደር ምናምን የሚሉት ለእርዳታው እንዳልሆነ ሳማንታ ፓወርን ጭምር ያስገረመ ጥያቄ ከኢትዮጵያውያን ተሰንዝሮ ነበር። ሳማንታ ምን ተእፍረት ቢይዛቸው አስቤው አላውቅም ብለው በመጡበት እግራቸው ላጥ ብለዋል። ጥያቄው ለትግራይ ክልል ሰብአዊ ድጋፍ ለማቅረብ የትኛው ወደብ ይቀርባል? ለመቀሌ ከ1306.8 ኪሎ ሜትር እና ከ398 ኪሎ ሜትር ርቀት የቱ ይቀርባታል? ሳማንታ ኮሪደሩ እንዲከፈት የአማራ ልዩ ኃይል ይውጣ ሲሉ ደንፍተው ይህንን ሲጠየቁ አስቤሽ አላውቅም አንድ ቀን ብለው ዘፍነዋል።
እርዳታ ለማድረስ ያውም በተወደደ የመኪና ነዳጅ የሳማንታ እርዳታ አድራሾች ከፖርት ሱዳን መቀሌ 1368 ኪሎ ሜትር ለ17 ሰዓት መጓዝ ይሻላቸዋል ወይንስ ከጅቡቲ መቀሌ 779.1 ኪሎ ሜትር አቋርጠው በ12 ሰዓት? እጅግ አዋጭና ያጠረው ለተራበ ህዝብ አንጀት እህል ለማድረስ የሚፈጥነውን ከምጽዋ መቀሌ 398 ኪሎ ሜትር በ5 ሰዓት መንቀሳቀስ ይሻላቸዋል? መልሱ ሱዳን ትሻላቸዋለች ነው። ለምን ብትሉ እህል ሳይሆን ጦር ነው ማስገባት ዋናው ፍላጎታቸው። ታዲያ ሁሌም ተላላኪ የሆነች ሱዳን አሁን በር ከመሆን አልፋ ሳትሸመግል ከነበትረ ቀላልነቷ ሽማግሌ ተደርጋ ታጭታለች። ይኸው ነው የሱዳንና የአሜሪካን ቀልድ። እርሶ ምን ይላሉ? ሐሳቦን ያካፍሉን። እኛ በዚህ እናብቃ። መሰናዶን ከወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶችን እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ልቦና ለሱዳናችን። ሰናይ ጊዜ።